የኢትዮጵያ መገናኛ ብዙኃን ባለስልጣን ሀገር አፍራሽ ሆኖ ይዘቶችን በሚያስተላልፉ ማንኛውም መገናኛ ብዙኃን ላይ ህጋዊ እርምጃዎች ወስዳለሁ ብሏል። ባለስልጣን መስሪያ ቤቱ ይህን ያለው በቅርቡ የተደረገውን ሀገራዊ ጥሪ ተከትሎ በበጎ ፈቃደኛ ሰራተኞች አማካኝነት የደም ልገሳ መርሃ ግብር ባካሄደበት ወቅት ነው። በዚሁ ጊዜም የሀገሪቱ መገናኛ ብዙኃን ባሉበት ዘርፍ በሽብር በተፈረጀው ቡድን የሚሰራጩ ሀሰተኛ መረጃዎችን በማጥራት የሀገሪቱን ህልውና ለመጠበቅ የሚደረገውን እንቅስቃሴ ሊደግፉ ይገባል ብሏል። ሀገሪቱ በወሬ እንድትፈታ እየተደረጉ ያሉ ጥረቶችን መመከት ከመገናኛ ብዙኃን የሚጠበቅ ዋናው ተግባር ነው ያለው ባለስልጣን መስሪያ ቤቱ፣ መገናኛ ብዙኃኑ የሚፈጸሙ ኢሰብአዊ ድርጊቶችን ለዓለም አቀፉም ሆነ ለሀገር ውስጥ ተከታታዮቻቸው በማቅረብ ግልጽነትን የመፍጠር ድርሻ አለባቸው ሲል ገልጿል። የሚፈጸሙ ኢሰብአዊ የሆኑ ድርጊቶች ለሀገር ውስጥም ለዓለም አቀፍ ማህበረሰብ የማድረስ ሚናቸውን በጣም መስራት ይጠበቅባቸዋል። ምክንያቱም መረጃ በጣም ወሳኝ ስለሆነ ማለት ነው። በአንድ በኩል ሀሰተኛ መረጃውን መመከት ማጋለጥ፣ በሌላ መልኩ ትክክለኛ መረጃውን ለሀገር ውስጥና ለዓለም አቀፍ ማህበረሰብ ማድረስ ከመገናኛ ብዙኃን የሚጠበቅ ይሆናል፣ ከየትኛውም ጊዜ በበለጠ መልኩ ማለት ነው። በሌላ በኩል አንዳንድ የውጭና የሀገር ውስጥ ሚዲያዎች በሽብር የተፈረጀው ቡድን እንደ መንግስት እንዲታይ በማሰብ የሚጠቀምባቸውን ቃላት እንደወረደ በመጠቀማቸው የእርምት እርምጃ እንዲወስዱና ከዚህ ተግባራቸው እንዲቆጠቡ ፈጣን እርምጃ ወስጃለሁ ብለዋል ባለስልጣኑ። የበይነ መረብ ይዘት አሰራጮችም ቢሆኑ በባለስልጣኑ የሚታወቁበትን ምዝገባ ማድረጋቸውን ተከትሎ በተጠያቂነት የመስራት ሁኔታቸው ከፍ እያለ መጥቷል ያለው ባለስልጣን መስሪያ ቤቱ፣ ነገር ግን አገር አፍራሽ የሆኑ ይዘቶችን በሚያስተላልፉ ማንኛውም መገናኛ ብዙኃን ላይ ህጋዊ እርምጃዎች እንደሚወሰዱ አሳስበዋል። ይህም አክብረው መስራት እንዳለባቸው ኮሚትመንት ፈርመው እንዲወስዱ ከተወሰደ በኋላ መሻሻሎች አሉ። ከዚህ አልፎ ሀገር ሊያፈርሱ የሚችሉ የተዛቡ መረጃዎችን፣ የጥላቻ መረጃዎችን የሚያስተላልፉትን ግን በጥላቻና በሀሰተኛ መረጃ አዋጅ ንግግር አዋጅ መሰረት ለሚመለከታቸው የህግ አካላት መረጃዎችን በማቅረብ የህግ ተጠያቂነት እንዲረጋገጥ እያደረግን ያለነው። የመገናኛ ብዙኃን ባለስልጣኑ ሀገራችን ካለችበት ነባራዊ ሁኔታ በመነሳት የቁጥጥር ስራውን በሳምንት ለሰባት ቀናት ባለሙያዎቹን በማሰማራት እየሰራ እንደሚገኝ ያሳወቀ ሲሆን፣ ይህም ሀገሪቱን ለማፍረስ የሚደረጉ እንቅስቃሴዎችን ለመገደብ አዎንታዊ አስተዋጽኦ እንደሚኖረው ጠቁሟል።